የሰጠችንን መረጃ እስቲ ሰምተን እንመለስ። እሺ ዳይሰበን እንዴት መሰለ፣ አሁን ላይ ክለብ ላይ ኖርማል ሆኗል። ክለብ ላይ ስለ ቦሌ በቃ ቦሌ እንዳለ ቦሌ ላይ የሚወጡ ወንዶች ወጣት ሴቶች አሉ አይደለ? እነሱ ጋር ኖርማል ነው። እንትና እኮ እንደዚህ ነች፣ እንትና እኮ እንደዚህ ነች ነው፣ እንትና እኮ እንደዚህ ነው የሚባለው። እንደውም አብዛኛውን በወንድ አይሰማም፣ በሴቶች ነው የሚሰማው። እና አላቅም እኔ ወዴት እየሄደን እንደሆነ ከዚህ በፊት እንዳልኩ ጂም ላይ ምናምን እንዳልኩ እነሱ እንዳለ ሆነው ግን ከተማ ላይ ደግሞ እኔ አሁን ነው ከተማ ውስጥ መውጣት የሚጀመርኩት እና ከተማ ውስጥም ባሰብኝ። ዳይሰበን አልገባም። እኔ የሆነ ጊዜ ክለብ ውስጥ ሄደን አፍተር አወር አለ እና እኔ አላወኩኝም። በቃ ጀስት ሴቶች ናቸው ኢንጆይ እያደረጉ ነው። እንደዛ ነው ያሰብኩትኝ። ወንድሜ ነው መጥቶ ያባረራቸው ከጠገቤ ማለት ነው። እና ዳይሰበን ሁሉም ሴት ክለብ ውስጥ ከዛ ውስጥ በቁጥር ነው የምታወጣው ደህና ሴት ማለት ነው። 1 2 3 ምናምን ብለህ ነው በቁጥር የምታወጣቸው። አንቺ ሌላዎቹ እንዳለ ተነካክተዋል። አንድ ደግሞ ሴት አለች አብራቸው ያለች ዋና የሁሉም ዋና አሚን ያስጀመረቻቸው ዊንታና የምትባላለች። አላቅም የመረጃ ስሰጥክ ውስጥ እየተረበሸ ምናምን ነው። በቃ ከራሴ ላይ እንዲቀልም ስለምፈልግ ነው። ዊንታና የምትባላለች ነው እሷ ነች አብዛኛዎቹን አስጀመረቻቸው። እና እኔ ለወንዶች የምመክረው ለወንዶች እስከዛሬ አሁን እስካሁን ባየሁት በሰማሁት ነገር ለወንድሞች የምመክረው ምንድነው፣ የባካችሁን የትኛውንም ሴት በአይን ብቻ አይታችኋት ከነ የማታውቋትን ሴት ይዛችሁ አትሂዱ። በቃ ይዛችሁ አትሂዱ። ማን ምን እንደሆነ አይታወቅም። አብዛኛውን ሴቶቹ ናቸው ለወንዶቹ አሳልፈው እየሰጡ ያሉት ክለብ ውስጥ። አብዛኛውን ሴቶቹ ናቸው አብረው የተመቻቹ ይመስሉና አብረው ለማደረስ መስሉና ከሄዱ በኋላ ወንድሞቻችን ይደፈራሉ። ከዛ በዛው ነው በቃ የሚቀጥለው። በዛ ነው እየተስፋፋ የሚሄደው እና ኖርማል ሆኗል። እንደ በፊቱ ግብረ ሰዶማዊ ሆነን እኔ እቃወማለሁ። ምንም ማንም እያወቀ ነው ዝም የሚለው ሁሉም ሰው እኔም ጨምሮ። ምክንያቱም ሁላችንም እንፈራለን ለህይወታችን። እዚህ ጋር መንግስት ምንም እያለ ካልሆነ እኛ ምንድነው የምንናገረው? ምን ብለን እናወራለን? ምን ብለን ስንጮሃለን? ምክንያቱም እኔ እንጃ አላውቅም። ዳይሰበን እንዴት ብዬ ላስረዳ? ብቻ እኔ ወንድሞቼን የምመክረው ሴቶቼን የምመክረው ክለብ ውስጥ ዝም ብለሽ ሴት ተዋውቀሽ አብረሻት ሴት ነች ብለሽ ዝም ብለሽ ቀርበሽ እንትን እንዳትጨፍሪ፣ ምንም እንዳታደርጊ በቃ ከመጣሹ ሰው ጋር አብረሽ ተዝናንተሽ አብረሽ ሂጂ። ክለብ ውስጥ ያለ ሴት እንዳታናግሪ በቃ። ወንዶቹም ደግሞ የማታውቋትን ሴት ወይ ዝም ብላችሁ ተደጋጋሚ ክለብ ውስጥ እየተገናኛችሁ የተያያችሁትን ሴት ተመቻችተናል ብላችሁ ይዛችሁ እንዳትወጡ በቃ። እኔ ህይወታቸው የተበላሹ ወንዶችን አውቃለሁ። እረፉ በቃ፣ በቃችሁ፣ በእነሱ ይብቃ። እንደሰማችሁት ነው። ጊዜው ምን ያህል አስፈሪ እንደሆነ ነው የምታዩት ማለት ነው። አሁን ሰዎች በነፃነት እንኳን ወጥተው የሆነ ሬስቶራንት የሆነ ካፌም ሊሆን ይችላል የሆነ ቦታም ሊሆን ይችላል፣ ግዴታ ናይት ክለብ መሆን የለበትም። ለመዝናናት ቢሞክሩ አብሶ ቦሌ አካባቢ አይን ውስጥ እንደሚገቡ ነው የሚታወቀው ማለት ነው። በጣም በሚገርምና በሚያሳዝን ሁኔታ እና ጭራሽ ናይት ክለብ መሸታ ቤት ምናምን በቃ እነሱ ናቸው የወረሩት እንደሰማችሁት። ይሄ የሚታወቅም ነው። ግን አንድ እህታችን ከቦታው ላይ የታዘበችውን ያላትን ኢንፎርሜሽን በዚህ መልኩ አካፍላናለች ማለት ነው። ገባችሁ አይደለ? እና ወንዶች እህቶቻችሁ